ቀጥለናል። የተወደዳችሁ ተመልካቾቻችን፣ የማህበራዊ ትስስር ገጾች ዳሰሳን ደግሞ እንመለከታለን። ባልደረባችን ጳውሎስ በለጠ ስቱዲዮ ይገኛል። ወደዛው ነው የምናልፈው። እንደምን አደራችሁ? ደህና መጣ። እንዴት አደራችሁ? ከሰሞኑ በጣም መነጋገር የሆኑ ጉዳዮችን ነው ይዘህ የመጣውና እነሱን እናውራ እስኪ። አዎ፣ ኦልሞስት አንድ ሁለት ጉዳዮችን ነው ይሄ ለመቅረብ የሞከርኩት። ግለሰቦች ላይ ያጠነጥናሉ፣ ነገር ግን አገራዊ አንድምታ አላቸውና እነኚህን ሁለት ጉዳዮች ነው ለማየት የምንፈልገው የምሞክረው። ያው የመጀመሪያው እንግዲህ እንደሚታወቀው የጎንደር ዩኒቨርሲቲ ለድምጻዊ ቴዲ አፍሮ የክብር ዶክተሬት ሰጥቶታል። የጎንደር ከተማ አስተዳደር እንዲሁ መንገድ ሰይሞለታል በስሙና አይ ቲንክ ለትውልዱ የሚያስተምረው ነገር ስላለ ይህን ጉዳይ አንስተን ብናወራ ጥሩ ነው ብዬ አስባለሁ። ሁለተኛ ላይ የምናነሳው የአሜሪካው የዚህ የተራድኦ ድርጅት USAID የእሱ አስተዳዳሪ ወደ ኢትዮጵያ ትመጣለች፣ በአሁኑ ሰዓት ሱዳን ያለችው ኢትዮጵያ ትመጣለች፣ እዚህ ትግራይ ጋር ከተያዘው ቀውስ ጋር በተገናኘ በዛም ላይ እንዲሁ የማህበራዊ ሚዲያ ተጠቃሚዎች ጉዳዩን አንስተው እየተወያዩ ነው የሚገኙት። ግለሰቦች ቢሆኑም ግን አገራዊ አንድምታ ስላለው እነኚህን ሁለት ጉዳዮች አንስተን እንሄዳለን። ያው ሰፋ ባለ መልኩ የቴዲን እናየዋለን። እንግዲህ ድምጻዊ ቴዲ አፍሮ ያው ማህበራዊ ሂስ በማቅረብ በዘፈኖቹ ማህበራዊ ሂስ በማቅረብ እናውቀዋለን። ምናልባት መጀመሪያ ላይ ወደ ህዝብ በጣም የገባው የ17 መርፍ የሚለውን ማንሳት እንችላለን። እና ለውጥን ብሎ 17 ዓመት የታገለ ኃይል ወደ ስልጣን ሲመጣ ለውጥ አልመጣም፣ ጨቋኝ ሆኗል የሚል አይነት ሂስ ነው ያቀረበው። በእርግጥ ዋይዝ የሆነ ፖለቲከኛ በወቅቱ ቢኖር ኖሮ መለስ ብሎ ራሱን ያያልና አሁን አገሪቷም ህወሓትም ያለበት አሁን ያለበት ቁመና ላይ ላይደርስ ይችላል የሚል ስሜት ውስጥ ያድሮብኛል፣ እኔ በራሴ ማለት ነው። እና ዘፈን አንዱ ያ ነው። እንግዲህ ማዝናናት አንድ ነገር ነው፣ በማዝናናት ውስጥ ደግሞ ቁም ነገር ማስተላለፍ አይ ቲንክ ጥሩ ነገር ይመስለኛል። የኢትዮጵያና የኤርትራ ግንኙነትን በተመለከተም እንዲሁ ማንሳት እንችላለን። በቴዲ ዘፈኖች ውስጥ ይህን እናገኛለን። እና ሁለት ዝሆኖች ተጣልተው ድንበሩን እንዴት ለህዝቦቹ አስቸጋሪ እንደሆኑ እንዳደረጉት እናያለን። ዘፈኖች ውስጥ ይህንንም ማንሳት እንችላለን። ካብዳላክ ብሎ የዘፈነውን ዘፈኑንም ማንሳት እንችላለን። ያው ግጥሙን ማለት አልችልም፣ ብዙም እንደዛ አይነት እንትን የለኝም፣ ልማድ የለኝም። እሱ ዘፈን ትንቢት ነው የሚመስለው የነበረው በጊዜው። አሁን ደግሞ ሁለት ህዝቦች መገናኘት ችለዋል። ደግሞ ይሄ ማለት ዘፈን መሆን ያለበትም እኔ ሲመስለኝ ዝም ብሎ ከጾታዊ ግንኙነት በዘለለ ሀገራዊ አንድነትን ማጽናት፣ የህዝቦች ትስስርን ማጽናት፣ አሻግሮ ነገሮችን አሁን ካሉ ችግሮች ነገሮችን አሻግሮ ማየት መቻል፣ ያንን እንትን ስትይ ያው ትንበያ ይሆናል። እና አይ ቲንክ በዚህ ረገድ ቴዲ የተሳካለት ይመስለኛል። አሁን በቅርቡ ባወጣውም የጎንደርን አንስቷል። እና የወደቅሽ ይመስልሻል ግን ያው መልሶ ይነሳል አይነት ስሜት ያለው ነው። እና በህይወት እያለ ይህንን ክብር የጎንደር ዩኒቨርሲቲ መስጠቱም አይ ቲንክ ጥሩ ማስተዋል ይመስለኛል። ምክንያቱም በአብዛኛው እንደዚህ አይነት የኪነ ጥበብ ሰዎች ካለፉ በኋላ ነው የምናስታውሳቸው። እና አይ ቲንክ ገና በሚሰራበት እድሜ ይህንን እውቅና መስጠት የበለጠ እንዲሰራ፣ የበለጠ እንዲታትር፣ የበለጠ ዜጎች ላይ አሻራውን እንዲያሳርፍ እድል ይሰጣል። እንግዲህ በአመቺ ባልሆነ በተለያየ መልኩ ሊያጠቃ በሚሞክር ኃይል መሀል ጠንካራ ስብዕና ይዘህ ቆመህ ያንንም ተሻግረ ማሳየት መቻል አይ ቲንክ መታደል ይመስለኛል። እና ዊ ነው መድረክ እንዳያካሄድ ከማድረግ ከመታገድ የተለያዩ እንቅፋቶች ሲፈጠሩበት ነገር ነበረ የነበረው ቴዲ በዘፈን እንትኑን ላመነው ነገር በመዋሉ ግን ያ ነገር እሱን ወደኋላ አልመለሰውም። ኢትዮጵያ በተለይ የኢትዮጵያን አንድነት የኢትዮጵያን ከፍታ የሚመኝ ሰው ውስጥ የበለጠ እንዲጠነክር የበለጠ እውቅና እንዲያገኝ ነው እድል የሰጠውና በተለያየ መልኩ ከኢትዮጵያውያን ጋር ይያዛል። ለምሳሌ ኃይሌና ቀነኒሳ ሮጦ ሲያሸንፉ የገለጸበትን ሁኔታ ማንሳት እንችላለን። እሱ ሙዚቃው ራሱ የተሰራበት ፍጥነት ካልተሳሳትኩ 4 ሰዓት ነው የወሰደ ሙዚቃ። እና ይሄ ምንድን ነው ሌሊት ነው ተሰርቶ ጠዋት ስንነሳ አገራዊ ስሜትን እንዴት አድርጎ እንደሚያጠነክር አሁን በዛን ጊዜ በነበረው ስሜት ቴሌቪዥን ሲያይ የነበረ ኢትዮጵያ ስሜቱ ያልተፈተነ ሰው የለም። የአባይ ጉዳይን ማንሳት እንችላለን። የእግር ኳስ ዋሊያን ብሎ ያነሳውን ማንሳት እንችላለን። እና እንደዚህ አይነት በራቸው የተቡ የኪነ ጥበብ ሰዎች ለኢትዮጵያ ያስፈልጋሉ። ትውልድ ዛሬ ያለበትን ጨለማ አሻግሮ እንዲያይ፣ ለበለጠ ዓላማ እንዲነሳሳ፣ የተሻለ ሀገራዊ ራዕይ እንዲኖረው አርቆ እንዲያይ የሚያደርግ ስለሆነ
እንደዚህ አይነት የብሔር ሰዎች መብዛት አለባቸው። ዩኒቨርሲቲዎቻችንም እንግዲህ እንደ ድሮ አንድ አይደሉም አሁን 40 ምናምን ደርሷልና በዚህ መልኩ ማጥናት ለማህበረሰብ እድገት ማህበረሰቡን ካለበት ችግር ርቀው እንዲያዩ ፖለቲከኞች ወይም ሊቃን ከመስመር ሲወጡ የሚተቹ አይነት ሰዎች መበረታታት አለባቸውና አይ ቲንክ በዛ ረገድ ጥሩ ይመስለኛልና በተለይ የመልኩ ትዊተር ላይ ስከታተል ነበር ኦልሞስት ኦል ሊባል በሚችል መልኩ ያንሷል ሚገባው ነው ወቅታዊ ሁኔታን እስኪ አስረሳ ድረስ ነው የቴዲ አፍሮ የሳውን ያለንበት ያገራዩ ሁኔታውን ሁላንተን ስኪል ድረስ ይገባዋል ነው ኤቭሪባዲ የሚለው አንድ ሰው ብቻ ነው አንድ ኢሳቅ ሸቱ የሚባል ቱርክ ያለ ይተቻል ብዙ ጊዜ የጎሳ ፖለቲካ አቁቶለታል የሚለው ነገር የተሳሳተ ነው ንግግሩ ላይ ከዛ ውጪ ምናምን ብሎ ነው እሱም ቢሆን ትችት የጻፈው እና ኦልሞስት በማለት ላይክ ባብዛኛው በጎ ነው መልከከስ 99 ነጥብ ምናምን በለልት ገልጽ በሚችለው መልኩ ያንሷል ባደረገው እንት ተገቢ ነው የሚል ስሜት ያለው ሪቪው ነው ያየው ንግግሩ ላይ ምናልባት እኔ የሚታየኝ ነገር ምንድነው አንደኛ ቴዲ አፍሮ በመድረኩ ላይ ያረገው ንግግር ብዙ ጊዜ በሳይንሱ የሚመከር ነው በተለይ ለተናጋሪ ሰዎች የሚመከረውን ህግ ነው የተጠበቀው አንደኛ በጣም አጭር ነው ሁለተኛ ግልጽ ነው ሶስተኛ ደግሞ በጣም ማራኪ ሆኖ ቃላት ተጠቅሟል ከዛም በላይ ደግሞ ማለት የሚፈልገውን ሐሳብ ተናግሯል ከዛ ውስጥ እሱ ማለት የፈለገው ይመስለኛል አርቲስቱ የጎሳ ፖለቲካ የሚያራም እንደ ሐሳቤ እንደ ፍልስፍና ተወልዶ አድጎ ተፈጥሯዊ ሞት ሞቷል ነው ያለው እና አራማጆች ይሄን ሐሳብ ያፈለቁት ሰዎች አሁን የት ነው ያሉት አብዛኞቹ በመከላከያ ሰራዊታችን ርምጃ ተወስዶባቸዋል ቀሪዎቹ እስር ቤት ናቸው ጥቂቶቹ ደግሞ አሁን የሞት አፋፍ ላይ ነው የሚገኙት እና ያን ሐሳቢውን ያለ ይመስለኛልና ብቻ ያንን ሐሳብ ተቃርኖ ያገኘውት እኔ ሪቪው ባርኩት እንት አንድ ሰው ብቻ ነው ያገኘውት ያንን ኦነስተኛ ማቅረብ ስለዚህ በዚህኛው ሐሳብ ላይ አው ግን ምንድነው ሐሳብ መሰንዘርም እንግዲህ ኢትዮጵያን በተለያየ መልኩ በተለያየ ጊዜ ለመከፋፈል የተለያየው የውስጥ አይልም የውጭ አይልም ተጠቅመው አግራት ሙከራ አድርጓል በተለይ የአፍሪካ ቀንድ ላይ ስፔሲፊካሊ ኢትዮጵያ ላይ በራይ ጥቅማቸውን ለማስከበር ኢትዮጵያውያን በአንድ መቆማቸው አደጋ መስሎ የሚሰማቸው ሀገራት አሁንም ስራ እየሰሩ ነው ወደፊትም ይሰራሉ ይሄን ሊያከሽፍ የሚችለው የኢትዮጵያውያን ጽናት አንድነት ነው ያላማ ጽናት የውስጥ አንድነታችን ነው ይሄንን ሊያከሽፈው የሚችለውና ያው ተልኮ የተሰጠ አካል ይመጣል ይሞክራል በኢትዮጵያውያን አንድነት ይከሽፋል አሁንም የሆነ ነገር ያለው ይሄ ነው ወደፊትም ሊቀጥል የሚችለው ነገር ያ ነው ይሄ መንግሪ ወደሚቀጥለው እንት ነው የሚወስደው ወደሚቀጥለው ሐሳብ ወደዛ ከመሄዳች በፊት የክብር ዶክተር ቴድሮስ ካሳውን ቴዲ አፍሮ ላይ ትንሽ ብናወራ ዳንኤል ክብረት ብዙ መጽሐፍ ጽፏል በነገራችሁ ላይ ዳንኤል ክብረት ከ36 ላይ መጽሐፍ ጽፏል 28ቱ በኢትዮጵያ ኦርቶዶክስ ተዋህዶ ስርዓት እና ቆኖና ላይ የሚያተኩሩ ናቸው ከዛው ጫሉት ግን በብዛት ወገኖች ናቸው ጥናታዊ እይታ የሚታከለባቸው መጽሐፎች ናቸውና የእንግሊዝ ሀገር ሄዶ የሉል አለማየሁ ቴድሮስን መቃብር ለማየት ሲጥር አንድ እንግሊዛዊ የተናገረው አስተውሳለሁ ነው እና የአጤ ቴድሮስ ልጅ ነው ሉል አለማየሁ በግዞት እንደሄደና አስተውሳለን እንግዲህ የራሳችንን ሰው ታሪክ የነሱን ገንዘብ ከፍለን ነው የምናየውና በወቅቱ የሚያስጎበኘው ሰው ምን ይሏል እናንተ ኢትዮጵያውያን እኮ አይከኖቻችሁን ገዳዮች ናችሁ የሚል ጥያቄ እና አስተያየትም ያነሳልና ያ በጣም እንደረበሸው ጽፏን ብያለውና ለቴድሮስ ካሳውን ወይም ቴዲ አፍሮ የተሰጠው ቁና ከጎንደር ዩኒቨርሲቲ ለኔ ልንስማማባቸው የምንችላቸው እንደ ምልክት ልናያቸው የምንችላቸው አንድነትን ማህበራዊ ጸጾችን ነቅሶ የሚያወጣን ሰው ወደፊት በደንብ ማምጣት ይመስለኛልና የዩኒቨርሲቲዎችን በዋጭ ከተቋቋመባቸው ነጥቦች አንዱ ይሄ ነው አይደለ ኮሚኒቲ ሰርቪስ ማህበረሰቡን መልሰ ማገልገል ባገኘው ዕውቀት በተገኘው ጊዜና አጋጣሚና በረግራችን ላይ ይሄንን ለማድረግ የሆነ አይነት ፕላትፎርሞች ምቹ የሆኑ መንገዶች መዘጋጀት አለባቸው ይያስባለው እንደ ማህበረሰብ እንደ ባህል እንበለው አላቀም ብቻ በመስራት በመሮጥ ተለይቶ የሚወጣን ሰው የሆነ አካል እንደዚህ ብቻ ወርታች የማድረግ አብረ በመንጋ የመጓዝን አይነት ነገር ደግሞ ኖርማል የማድረግ ነገር አለና ምናልባትም እኔ ከቴዲ አፍሮ በጣም ከሚገርሙኝ ነገሮች መካከል አገር ጥሎ ዓለም ሄዱ አሁን አንዳንዴ ጫናዎች ሲበዙ ለምን ሰራለው ምክንያቱም ተቀባይነቱ ዝንሃል ድረስ ከሆነ በግል ህይወትም ስጋትም የሚመጡባቸው ሁኔታዎች ስለሚኖሩ ቁርጥ አርገው ወደ ሌላ ቦታ ይሄድና ስርዓቱ ሲስተካከል
ሲስተሙ ጥሩ ሲሆን እንደገና ወደ ሀገር የሚመለስ ነገር አለ። በአብዛኛው ምን መልከተው ይሄ ነውና ውስጥ ሆኖ የመጣው ይምጣ ሁሉ ነገር ለመጋፈጥ ዝግጁ በመሆን ስራንም ያለ ማቋረጥ እንግዲህ ከ20 አመታት በላይ በመሰል ስራዎች ውስጥ ተጉዞ እዚህ መድረስ አሁን ደግሞ ከለውጡ ጋር ሲደመር አንድ ትልቅ ነገር ነው ያስባለሁ ወቅቱ ነው። ከዛ በተጨማሪ ማንሳት ያለብን ነገሮች የክብር ዶክትሬቱ በሚሰጠው ጊዜ የቴዲ አፍሮን ግለ ታሪክ ወይም ደግሞ አጠር ያለ ፕሮፋይል ሲያነቡ የነበሩት የዩኒቨርሲቲው የስራ ኃላፊ በጣም መነጋገሪያ ሆነው ነበረ። ምናልባት አካዳሚሻን ስለሆኑ ወይም ደግሞ የጥናትና ምርምር ሰው ስለሆኑ ይሄኛው ነገር እንደከበዳቸው ይታመናል፣ ግን ብዙ ጊዜ በቂ ዝግጅት ማድረግ ያስፈልግ ነበር። የዩኒቨርሲቲው ቁና ግን በጣም ደስ የሚል ነው። ከዛ በተጨማሪ ጳውሎስ ከተማ አስተዳደሩ ደግሞ በስሙ ጎዳና ሰይሟል። አሁን ከተማ አስተዳደሩ የሰየመው ከጎንደር ዩኒቨርሲቲ እስከ ኮሌጅ አደባባይ ድረስ ነው። እና እኔ ዝም ብዬ ይሄ የኔ አረዳድ ነው። የዩኒቨርሲቲው በር አለ፣ የመምህራን ኮሌጅ ደግሞ አለ። እስከዛ ድረስ ያለው ነው የተሰየመው። እና ከፍተኛ ቁጥር ያለው ሰው የሚንቀሳቀስበት ቦታ ነው። በዛ ላይ ተማሪዎች የሚሄዱበት ቦታ ነው። እና ትዝ ይል ከሆነ የአፍሪካ ሀገሮች አዲስ አበባ ላይ ጎዳና ተሰይሞላቸው ነው ሁሉም። እና ዜጎቻቸው ለስራ ሲመጡ ጎዳናቸው ላይ ፎቶ እየተነሱ ሰልፊ እንደዚህ ያደረጉ ነበር። እና ተማሪዎች ነገ ሀገር ተረካቢዎች የሚመላለሱበት ጎዳና ሆን ተብሎ ታስቦ ነገ ታሪክ ነው የሚሆነው ነገር አይደለ? ከሆነ ጊዜ አመታት በኋላ ምን ነው መሰላችሁ፣ እኔ እዛ ውስጥ የማየው እንግዲህ ያው አገርን አሁን ለምሳሌ ኢትዮጵያ ካለችበት የእድገት ደረጃ ወደሚቀጥለው የሚወስደው የሚማረው የህብረተሰብ ክፍል ነው። ያ የሚማረው የህብረተሰብ ክፍል ደግሞ በጣም ጠንካራ ስብዕና ሊኖረው ይገባል። ላመነበት ነገር መኖር አለበት። የቴዲ ህይወት የሚያሳየን ያ ነው። ላመነበት ህይወት ኖሯል። ከመኖሩም አልፎ ደግሞ በስክሪፕቱ ተችቷል አይደለም። ለምሳሌ የቴጌ የሚለውን ዘፈን ብታየው አሁን ያለውን ሁኔታ በተለይ ባለፉት 3-10 ዓመታት ውስጥ ኢትዮጵያ ውስጥ የመጣውን ስብዕና በቃ የምትፈልገውን ነገር ለማግኘት የማታምንበትንም ነገር አቤት ማለት ነው ሲጣሩ ቴጌ ማለት መጥያቄ መጥያቄ የለም ብሎ እንትን ይላል። ምክንያቱም ይህ ልጅ ህብረተሰብ ውስጥ ነው የሚኖረው፣ ይሁን ያለውን ነገር ያያል፣ ያለ ሀገር እንደማይጠቅምም ይረዳል። ስለሚረዳም ደግሞ በስክሪፕቶ ምን አድርጎታል ሞግቶታል። እና ይሄ ነገር ሲሰየም ዘፈኑን ሲሰሙት በሱ እንትን የተሰየመውን ነገር ሲያዩ ትውልዱ ይሄ ከአጭር ጊዜ ፍላጎት የዘለለ አላማ እንዲኖረው ያን እንዲያስብ ለዛ እንዲተጋም ያደርጋል ብዬ አስባለሁ። ለዛም ነው ይህን ጉዳይ ወደዚህ ከቴዲ አፍሮ በተጨማሪ ደግሞ ለኢንጂነር ስመኘው በቀለም ጎዳና ተሰይሞላቸዋል። የእሳቸውም ከጎንደር ዩኒቨርሲቲ ወደ አዘዞ የሚወስደው መንገድ ላይ እስከ ሽንታ ወንዝ ባለው ድረስ ነው ያደረጉት። እና ይሄ ምን ያረዳድ ነው፣ ሽንታ ወንዝ አንደኛው ሌላኛው ትልቅ ወንዝ ነው ጎንደር ከተማ ውስጥ። አብዛኛው የከተማው የኮንስትራክሽን የውሃ ግባት ከዛ ነው የሚሳበው፣ ከዩኒቨርሲቲው አጠገብ ነው ያለው። ምናልባት አያይዘው ይመስለኛል እስከዛ ድረስ ያለው። ግን ይሄ የኔ አረዳድ ነው። ግን በጣም ደስ ይላል ሁለቱንም አይከኖቻችንን ወይም ምልክቶቻችንን በዚህ ደረጃ እውቅና ሰጥቶ ማለት አይ ቲንክ ተገቢ ነው። ሌሎች ዩኒቨርሲቲዎችም በተመሳሳይ መልኩ እንደዚህ ትውልድ የሚሻገር ስብዕና እንትን ያዙ እና ትውልዱን በመልካም ሊቀርጹ የሚችሉ ሰዎችን በዚህ መልኩ ማስተዋወሱ አይ ቲንክ ተገቢ ይመስለኛል። አሁንም ዙሪያችንን ብናይ በጣም ብዙ አሉ፣ በዛ ልክ ልናወጣቸው የምንችላቸው ዜጎቻችን ብዙ አሉ። አካባቢውን መቃኘት ነው እና ጥናት ማድረግ ነው። ዩኒቨርሲቲዎች ያኑ ስራቸው ጥናት ስለሆነ በዛ ረገድ ይህን ያደርጋሉ ብዬ አስባለሁ። ሁለተኛው ጉዳይ እንግዲህ የምናየው የአሜሪካ ተራድኦ ድርጅት USAID የሚባል አለ እና ዩናይትድ ስቴትስ ኤጀንሲ ፎር ኢንተርናሽናል ዴቨሎፕመንት ይባላል። በትምህርት ተቋማት ውስጥ ይፈታም። ያው ማለት እኔ ሁልጊዜ እከራከራለሁ፣ በእርዳታ ያደገ ሀገር የለም እላለሁ። ማለት በተለይ ሶስተኛው ዓለም ሀገራት ውስጥ ይሄ የእርዳታ እንትን ከመጣ ህዝቡን ባለበት እንትን ውስጥ ማቆየት፣ በተረጅነት እንትን ውስጥ ማቆየት ነው። ከዚህ ምንድን ነው የምትሉት የአንገት ላይ የሚገባ ለምሳሌ ፈረስ እዚህ ላይ ስታደርግለት ይንቀሳቀሳል፣ ሉጋሙን ስትይዘው ይቆማል። እንደዛ አይነት ነገር ነው። እና ኢትዮጵያውያን ሁልጊዜ አገርን እንደ ሀገር የሚያስቀጥለው የውስጥ ጥንካሬ ነው፣ የእኛ የዜጎቿ ብቃት ነው። እኛ የምንሰራው ስራ ነው ዜጎቻችንን የሚመግበው። እና ብዙም እኔ እርዳታ ላይ እንትን የለኝም፣ ኮንፈርት የለኝም። አገራት በብዙ መልኩ ሲጠመዘዙ የውስጥ ሁኔታቸው ሌሎች ሀገራት አሳልፈው ሲያዩ ነው። ኤኒዌይ አሁን በሰሜኑ የኢትዮጵያ ክፍል ትግራይ ውስጥ በተፈጠረው ጉዳይ ከሱ ጋር በተያያዘ ትመጣለች። እንግዲህ ኢትዮጵያ ውስጥ ትልቅ የተራድኦ ስራ አሁንም በትምህርት ጥቅስ ውስጥ ይቀመጥልኝ
ይሰራል የሚባለው ዩኤስኤአይዲ ነው። የዚህ ተቋም ዳይሬክተር ሆና ተሾማለች። በአሁኑ ሰዓት ሱዳን ያለችው ኢትዮጵያም ተመጣጣለች ተብሎ ይተበቃልና የሷል መምጣት በተለያየ መልኩ ነው ኢትዮጵያን የማህበራዊ ሚዲያ ተጠቃሚዎች ያነሱ ያሉት። በተለይ እሷ አሁን ያለችበት ቦታ ከመምጣቷ በፊት ያው ትራምፕ ወደ ስልጣን በኦባማ ዘመን ነበር የተሾመችው። ትራምፕ ወደ ስልጣን ሲመጣ የአሜሪካ በተባበሩት መንግስታት የጸጥታው ምክር ቤት አባል ነበረች። አሁን ጥቁር አሲት ያለችበት ማን ቤስ ነው የምትባለው ስሟ ብዙም እንትና እዛ ቦታ ላይ ነበረችውና እዛ ሆና በመታረምደው እንት ብዙ ስተው ተሰርቷል። አሜሪካ የየመን ያራመደችውን አቋም እናቃለን። ሊቢያ ላይ ያራመዱትን አቋም እናቃለን። ፎር ዊች ኦባማ ከወጣ በኋላ ከሚጸጸትባቸው ጉዳዮች አንዱ እሱ እንደሆነ በሊቢያ ጉዳይ የባራክ ኦባማ አስተዳደር ወታደራዊ ጣልቃ ገብነት እንዲወስድ ትልቁን ጫና ያደረሰችው እቺ ሴት ነች። እና አሁንም ኢትዮጵያ ከመምጣቷ በፊት በዚህ ጉዳይ ላይ ከተለያየ እንትኖች ታወራለችና እንደውም አንድ አብራው የምታወራው ምን እንደሆነ አላቅም ያሰውይ ስታወራ ያየሁት ቪዲዮ ላይ አይ ሆፕ እንግዲህ በሱዳን በኩል አርገሽ ኮሪደር እንደምትከፍቺ ተስፋ አደርጋለሁ ስትል ሁሉም አማራጭ ቴብል ላይ ነው። ሁሉንም አማራጭ ማየት እንችላለን። ራስዋ ነው የሆነ አንድ የወታደራዊ እንትን አድርጋ ነው የምታስበው። በርግጥ የአሜሪካን ፍላጎት የሚያስጠብቅ እንትን ነው ኦልሞስት አው የሲአይኤን ስራ ነው የሚሰራው ነው የሚባለው። ፎር ፋክት ይሄንን ማወቅ አለበት ኢትዮጵያዊ። የትኛውም ኢትዮጵያዊ ያንዳንዱ የእርዳታ ድርጅት አገር ውስጥ ስራ ሲሰራ ለኛ አዝኖ አይደለም ያን ስራ በመስራቱ የሚያገኘው ቢያንስ መረጃ አለ። እያንዳንዱ ኢትዮጵያ ጎጥ እያንዳንዱ ኢትዮጵያ ቀበሌ ሲገባ የሚያገኘው መረጃ አለ። እኛ አግራችንን ከመናቀው በላይ እነሱ ያቁታል። ይሄን የሚያደርጉት ደግሞ በዛ እንትን ውስጥ ሆኖ ነው። በዚህ ተነስተው ሰዎች መምጣት የለባትም አቀባበል ሊደረግላት አይገባም ኔክስት ሊቢያ እንድትሆን ነው የምትሰራው ኢትዮጵያና ኢትዮጵያውያን ይሄን መፍቀድ የለበትም የሚሉ አሉ። ትምጣ ኢትዮጵያውያን በአንድ ሰው ፍላጎት አትንትናትልም አትፈርስም። ኢትዮጵያን በጽናት ሊያቆም የሚችለው እኛ የኛ ዜጎቹ አጥንካሬ ነውና እኛ ጠንክረን መስራት ነው ያለብን። ስትመጣም የሆነውን ነገር ማስረዳትና ማሳየት ነው። ከዛ በዘለለ አሁን እየታየ ያለው ውስጣዊ አንድነት በራሱ ኢትዮጵያን ለመከፋፈል ለመበታተን ለሚያስቡ ኃይሎች በጥፊ እንደመምታት አይነት ነውና ብዙም ሊያስቸግረን አይገባም እስከሚል ሐሳብ ድረስ ይሄዳል። እንግዲህ ካልሆነ አንጻር በዚህ ብንቋጮ የተሻለ ይመስላል። ሳማንታ ፓወር ወደ ኢትዮጵያ መምጣቷን ተከትሎ የትዊተር ዘመቻ ተከፍቷል። ዓለም አቀፍ ማህበረሰብ ስለ ሴትዮዋ እንዲረዳ ብዙዎች እየተቀባበሉት ነው የሚገኙት። በ48 ሰዓት ውስጥ በርካታ ትዊቶችና ሪትዊቶች እንዲደረጉ ተደርጎ እኔም ራሴ ተሳትፎ ያለው አብዛኞቻችን ስታፎችም ተሳትፈዋል። አሁንም መቀጠል ያስፈልጋል። እቺ ሰው በገና የዩኒቨርሲቲ ትምህርቷን ሳጨርስ የዩጎዝላቪያ ጦርነትን በሪፖርተርነት የዘገበች ነች። ሊቢያ ላይ እንደ የኦባማ አስተዳደር ጣልቃ እንዲገባ አድርጋለች። ሌሎችም የአፍሪካ ሀገራት ምስቅልቅላቸው እንዲወጣ አድርጋለች። እና የተከፈቱ ፔጆች አሉ ትዊተር ላይ የዘመቻ አካል ሆነን ለኢትዮጵያችን ድምፅ ኑን። በጣም ነው የምናመሰግነው ጳውሎስ በለጠ። እኔም በጣም አመሰግናለሁ።